አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ለደረቅ ቆዳ ወይም ደግሞ ብርድ ለመከላከል የሚሆነን እቤታችን ውስጥ ሆነን የምናዘጋጀው ውህድ ነው ማለት ነው። በዚሁ ደግሞ ላስታውሳችሁ የምፈልገው ነገር ብዙዎቻችን በየቤታችን አንዳንድ ውህዶች ሊገኙ ይችላሉ፣ ላይገኙ ይችላሉ ማለት ነው። አንድ ነገር ደግሞ መድኃኒቱ አንድ አይደለም፣ ሁለት ሶስት አይነት ነገሮች ይሆናሉ። ከዛም በላይ ደግሞ የሆኑ ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ ያሉትን መፍትሄዎች ሁሉን እሰጣችኋለሁ። ከዛ በኋላ ደግሞ እናንተ በምታገኙት ከቤታችሁ ውስጥ በሚገኘው እና ደግሞ በምትፈልጉት ትጠቀማላችሁ ማለት ነው። እሺ፣ ዛሬ ስለ ደረቅ ቆዳ ለደረቅ ቆዳ ወይም ደግሞ ለብርድ የሚሆን ከቤታችን ውስጥ የምናዘጋጀው ውህድ ማለት ነው። እሺ፣ አንደኛ አቮካዶ ነው። አቮካዶ በውስጡ ብዙ ክሎሪ እና ዘይቶችን ስለያዘ ለደረቅ የፊት ቆዳ ግሩም በቤት ውስጥ የሚዘጋጅ መዋቢያ ነው። የሚከተቱት ንጥረ ነገሮች ግማሽ አቮካዶ፣ የሻይ ማንኪያ ማር። አጠቃቀሙ ሁለቱንም አንድ ላይ በሳህን በማድረግ ማቀላቀል፣ ከዚያ ፊት ላይ መቀባት እና ለ10 ወይም ለ15 ደቂቃ በማቆየት በቀዝቃዛ ውሃ መታጠብ ለደረቅ ቆዳ በጣም ጠቃሚ ነው። በሁለተኛ ኦርሾ፣ የሚከተቱት ንጥረ ነገሮች የሻይ ማንኪያ እርሾ፣ የሻይ ማንኪያ ማር፣ ግማሽ ሲኒ የሞቀ ወተት። አጠቃቀሙ እርሾ እና ማሩን በትኩስ ወተት በመጨመር ማዋሃድ፣ ከዚያም ፊታችን ላይ ተቀብተን ለ10 ወይም ለ15 ደቂቃ ማቆየት፣ መጨረሻ ላይ ለብ ባለ ውሃ መታጠብ። በሶስተኛ የምንወስደው ኦሊቬራ ጄል፣ አጠቃቀሙ ግማሽ የኦሊቬራ ቅጠል እኩል መሃል ላይ በመሰንጠቅ ፈሳሹ ማውጣት፣ እቃ ላይ አድርጎ ከዚያም አለስልሶ ፊትን በደንብ መቀባት፣ ከ20 ደቂቃ በኋላ ለብ ባለ ውሃ መታጠብ። በየዕለቱ ይህን አጠቃቀም ከተጠቀምን ለውጥ እንደምናገኝ እርግጠኛ ነኝ። ጓደኞቼ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና ለቻናሌ አዲስ የሆናችሁ ደግሞ ሰብስክራይብ አድርጉና ቤተሰብ ሁኑ። ስለተከታተላችሁኝ ደግሞ በጣም ነው የማመሰግነው። በያላችሁበት ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።